ሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ሰብንበት ቦታ የማሽከርከር ብቃት ልምዱ የበላችው ከቷት ንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፋሳ ቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ ባለ ጋሪው ቶሎ ቶሎ ንዳው ባለ ጋሪው ቶሎ ቶሎ ንዳው የሷ ቤት ሩቅ ነው ወደ ለገሃሬ የኔ ቤት ወዲህ ነው ሸጋው ገንደቆሬ ከደቻቱ ሰፈር ወይ ወደ ቀፊራ እንዲህ እንዳሁኑ ዘመናዊ መንገዶች ሳይኖሩና የተሽከርካሪዎች ቁጥር ጥቂት በነበረበት በዚያን ዘመን የትራንስፖርት አገልግሎት የሚሰጡ እንስሳት ሰውና አቃን ከቦታ ቦታ በማመላለስ ይዋሉልን ሁለታ ቀላል የሚባልና መቼም የሚዘነጋ አይደለም። አሁንም ቢሆን እነዚህ እንስሳት በሀገራችን ከከተማ ወጣ ባሉ የተለያዩ አካባቢዎች አገልግሎት መስጠታቸውን የቀጠሉ ሲሆን በከተማችን አዲስ አበባም በተለይ የማስፋፊያ ስራዎች በሚከናወኑባቸው ክፍለ ከተሞች ሰውና አቃ በማጓጓዝ ስራ ላይ ተሰማርተው ይታያሉ። እነዚህ እንስሳት በዋናነት ደግሞ የፈረስ ጋሪዎች እንቅስቃሴ የሚያደርጉት ዋና ዋና የተሽከርካሪ መንገዶችን በመጠቀም ጭምር በመሆኑ ለመንገድ ላይ የትራፊክ አደጋ መከሰት ምክንያት እየሆኑ ይገኛሉ። ታዲያ እነዚህ የፈረስ ጋሪዎች ከሚሰጡት የትራንስፖርት አገልግሎት በተቃራኒ የሚያደርሱትና የሚደርስባቸው የትራፊክ አደጋ ቁጥር ቀላል የሚባል አይደለም። በ2013 ዓ.ም ብቻ ያለውን ብንመለከት እንኳ አንድ የሞት አደጋ፣ አንድ የአካል ጉዳትና 17 የንብረት በድምሩ 19 አደጋ አድርሰዋል። እነዚህ ጋሪዎች የሰሌዳ ቁጥርና የሶስተኛ ወገን የመድን ሽፋን የሚያካትታቸው ባለመሆኑ አደጋ አድራሹም ሆነ ጉዳት የደረሰበት አካል ለኢኮኖሚያዊና ለማህበራዊ ችግሮች የመጋለጥ ዕድል ሰፊ ነው። የሷ ቤት ሩቅ ነው ወደ ለገሃሬ የኔ ቤት ወዲህ ነው ሸጋው ገንደቆሬ በድልድዩ አቋርጠ ቶሎና በሞቴ። ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ በዛሬው መሰናዷችን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 አና ሰፈራና ኃይሌ ጋርመንት ተብለው በሚጠሩት አካባቢዎች የፈረስ ጋሪዎች የሚያደርሱትን የትራፊክ አደጋና በትራፊክ ፍሰቱ ላይ የሚፈጥሩትን መሰናክል መነሻ በማድረግ ያዘጋጀነውን ፕሮግራም ወደ እናንተ እናደርሳለን። አብሮነታችሁ አይለየን። የሷ ቤት ሩቅ ነው ወደ ለገሃሬ የኔ ቤት ወዲህ ነው ሸጋው ገንደቆሬ ከደቻቱ ሰፈር ወይ ወደ ቀፊራ ገበያ ፍለጋ ሳትል ጎራ ጎራ በድልድዩ አቋርጠ ቶሎና በሞቴ ፍቅርዬን ይዘሃት ከተፍ በል ከቤቴ። በፈረስ ጋሪ ነጂ የጥንቃቄ ጉድለት የክፍለ ከተማው ነዋሪ የሆኑት አቶ አለማየሁ ጥላሁን ስላጋጠማቸው ጉዳት ገልጸው እነዚህ ጋሪዎችና ነጂዎቻቸው ላይ መንግስት በቂ ቁጥጥር ሊያደርግባቸው ይገባል ብለዋል። እዚህ ላፍቶ የሚባለው መንደር ውስጥ ረለቅሶ ቆመን ጋሪ ከላይ ቁልቁለት እንደመጣ መኪናዋን ከባድ ጉዳት አደረሰት። ጉዳቷ ያው እንግዲህ ጋሪ እኛ ሙሉ ኢንሹራንስ ስላለን ወደ ኢንሹራንስ እንድንሄድ ወደ እኛ ቀለም ስንቀልም ጠፋ። ስለዚህ እንደዚህ ገጭቶንም ጥሎ ጠፍቷል። ስለዚህ እኛ ደግሞ የግዴታ ወደ ኢንሹራንስ ለመሄድ ወደ ህግ ክፍል መምጣት አለብን። ይህም ፕሮሰስ ላይ ነው ያለሁት። ከተማው የተሽከርካሪ ብዙ ተሽከርካሪ ያለበት ነው። እነዚህን የጋሪ ተሳቢዎቹን ጠቅላላ ከከተማ ማውጣት ነው ትልቁ መፍትሄም ይሄ ነው። አደጋ ነው። ሰውም ገጭተው ይሄዳሉ፣ አይመጡም፣ በቃ በዛው ይቀራል። አሁን እኛ ያው የግዴታ ልታሰራ ስለምትፈልግ ወደ እናንተ ህግ አካል መጥተን የምንከፍለው ኢንሹራንስ አለ። በኢንሹራንስ ለመደገፍ ነው የመጣ ነው። ሌላው ደግሞ ቤቱ ይቀራል። አካል ጉዳት እኔ እኮ አሁን ያ ምንድነው ስሙ የፈረሱ ላይ ያለ ጋንቹ እንዲህ ቢመታው መኪናው እንዲህ ነው የሚያንጠለጥላት። ስለዚህ ሙሉ ለሙሉ ህገ ወጥ ስለሆነ እነሱን ማበረታታት አይደለም መቅጣት አይደለም ህጋዊ በቃ
እርምጃ እንዳይንቀሳቀሱ ማድረግ ነው። የፈረስ ጋሪዎች የተሽከርካሪ መንገድ ውስጥ ሳይገቡ አገልግሎት መስጠት ቢችሉ ከጉዳቱ ይልቅ ጥቅሙ የሚያመዝን ቢሆንም ነገር ግን ጋሪ ነጂዎቹ በሚያሳዩት ቸልተኝነትና በሚፈጽሙት የደንብ ጥሰት ሳቢያ ጉዳት ያደረሱ መሆናቸውን ለቃለ መጠይቅ የተባበሩን አካላት ገልጸውልናል። ትልቁ ነገር በመንገድ ላይ የሚደርሰውን አደጋ መቀነስ ነው በዋናነት አንዱና ዋነኛ ነገር ማለት ነው። በሁለተኛ ደረጃ እነዚህ ጋሪዎችን ባልከው መሰረት ጋሪዎች እጅግ በጣም አስቸጋሪ የሆነበት ሁኔታ ነው ያለው። ራሳቸውም ላይ የሞት አደጋ እየተመዘገበ ነው ያለው። በተደጋጋሚ ጊዜ የሞት አደጋ በዚህ ሰፈራ በሚባለው አካባቢ ላይ አደጋ እየደረሰባቸው ነው። ሌላው የአደጋ መንስኤ ናቸው። ትልቅ የአደጋ መንስኤ በእነሱ ምክንያት እነሱን ለማዳን እዛ ቁልቁለት ላይ ወደ ተንሸራቶ ተንደገና ገደል የሚገባበት ሁኔታ ነው ያለው። ሁለተኛ በህግ ማዕቀፍ ውስጥ አይደለም ያሉት። ማን እንደሚመራቸው ምን እንደሚመራቸው በራሱ የለም፣ ሰሌዳም የላቸውም። በዛ ላይ በጎዳና ውስጥ ስለሚሄዱ በጎዳና ውስጥ ሲሄዱ ደግሞ መኪና እና ጋሪያ ይጋጫል። በዛው አስነስተው ራሱ የሚጠፉበትና ወደ ድንጋይ ለድንጋይ ኮብልስቶን ለኮብልስቶን ሄደው የሚያመልጡበት ሁኔታ በጣም በርካታ ነው። በየጊዜው በእንደዚህ አይነት ቅሬታ ይነሳል። እኛም ይህን ችግሮችን ለመፍታት ከወንጀል መከላከል ጋር ተቀናኝተን የማሰሩ ሁኔታዎችም እያደረግን ነው። የጋሪዎች ነገር ላይ በጣም ብዙ ጊዜ ትራፊክ እኛ ሳይሆን ትራፊኮች አሉ። ይሄኛው ነው እዚህ ጋር ሄደ ትራፊክ ቢሮ ትራፊኮችን ብጠይቃቸው ትራፊኮቹ መረዋቸዋል። አቅማቸው ላይ ነው። ትራፊኮቹ እስከ መደብደብ ደርሰዋል። አይ እያየን ነው እኛ በተለይ እዚህ ጋር ወጣቶች ተተላይተን እየሰራን ያለን ተራ አስከባሪዎች ባንኖር ትራፊኮች ላይ ሌላ የግል አደጋ እስከ መድረስ አክሲደንት እስከ መድረስ ዛቻ ከአቅማቸው በላይ ናቸው። በቃ ሰዎቹ በተለይ የሆነች ማህበረሰብ ማህበር አላቸው ከአቅም በላይ የሆነ ህገ ወጥ ነው ያ ነገር። ደግሞ እነዚህ ልጆች ሰርቶ አይብሉ ቤተሰብ አስተዳዳሪ ያደርጉ እያልን አይደለም። ለእነሱ ምቹ የሆነ ሁኔታ ይፈጠር። ምሳሌ ለምቹ ሁኔታ ሲባል እነዚህ ወጣቶችን አደራጅተ ወደ ሌላ ስራ ምሳሌ ጫኛ አውራጃ አለ እዚህ ግቢ ውስጥ ለምሳሌ እንደኛ እንደ ፓርኪንግ ምናምን የመሳሰሉት ነገር ላይ አሰማርተ ይሄን ደግሞ እነሱ የሚሰሩትን በባጃጅ በቢካፕ ማንቀሳቀስ የሚቻልበትን ለምን ቤተሰብ አስተዳዳሪ ናቸው እነሱ አስፋልት ውጡ ጥፉ አንላቸውም? ለምን ትናንት ይሄ አስፋልት ባልነበረ ቀን ይሄ ከተማ የሆነው እነሱ ህብረተሰቡን አምጥተውታል። በመጥፎም በጥሩ አሸጋግረውታል። ሜዳ ይውደቁ አይባልም። ሆኖም ግን ዘመን ደግሞ ሲለውጥ አገር ሲሻሻል ደግሞ እነሱ መሻሻል አለባቸው። ጋሪው ሲበረግጥ መኪናው ሲገባሉ ይጋጫሉ። እነሱ ውይ መኪና ገጨ ይባላል እንጂ ጋሪዎቹ ጥፋተኛ ናቸው አይደለም። እንስሳ ነው ይሄ። ፍሬን የምትይዘው ነገር አለ ከአቅም በላይ ነው። ስለዚህ እኛ የምንለው በክፍለ ከተማ ሳይሆን በከተማ ደረጃ በሀይሌ ጋርመንት ወይም በሰፈራ አትክልተር አካባቢ ብቻ ሳይሆን በአዲስ አበባ ዙሪያ ነው ይሄ ነገር አስቸጋሪ የሆነ ያለው። የጋሪ ፈረሶቹ የሚንቀሳቀሱበት አካባቢ የማስፋፊያ አካባቢና በአዲስ አበባ ዙሪያ ከሚገኙ የኦሮሚያ ከተሞች ጋር የሚያገናኝ መንገድ ያለበት በመሆኑ በስራ ምክንያት የሚደረጉ እንቅስቃሴዎች በርካታ ናቸው። በዚህ ምክንያት ብዙ አደጋዎች እንደሚደርሱ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ዋና ሳጅን አሸብር ጋሹ ተናግረዋል። እኛ የከተማው እንግዲህ ዳር የምንባለውና ሰፊውን ቦታ የምንይዝበት ቦታ ስለሆነና ብዙ መሰረተ ልማቶች የሚንቀሳቀሱበት ቦታ ስለሆነ ብዙ ጋሪዎች አሉ። የፈረስ ጋሪዎች ብዛት የሚንቀሳቀሱበት ቦታ ያሉት ለምሳሌ ጀሞ ሚካኤል አንበሳ ጋራጅ አካባቢ ብዛት ያላቸው የፈረስ ጋሪዎች አሉ። ለቡ አካባቢ እንደዚህ ጀሞ 2 ጀሞ 3 ላፍቶ ሀይሌ ጋርመንት ናሆም ወደ ሙሃና ሰፈራ የምንለው ብዙ ጋሪዎች የሚንቀሳቀሱበት ቦታ ነው። እነዚህ ጋሪዎች ደግሞ አብዛኛው ከኋላ የሚጎትቱት በእንጨት የተሰራ ነው። ከመኪና ጋር ሲጋጩ ብዙ አደጋ በጣም ብዙ አደጋ የሚያደርሱበት ሁኔታዎች አሉ እና አደጋውን ካደረሱ በኋላም ሪፖርት አያደርጉም፣ ያመልጣሉ። ከዛ በኋላ ለመያዝም አዳጋች ነው፣ ምክንያቱም ታርጋ የለውም። በታርጋው ፈልጋ አትይዝም። ስለዚህ ብዙ ችግር ነው ያለው። ይህንን ደግሞ የሚመለከተው አካል ቦታ አልሰጣቸውም። ምክንያት አደራጅተ ቦታ ብሰጣቸው ለቁጥጥርም ለክትትልም ያስፈልጋል እና እዛ አካባቢ ላይ ችግሮች አሉ። አሁን ከመኪናው ጋር አብረው እየተጋፉ ዋናው አስፋልት ላይ ነው እየሄዱ ያሉት። ዋናው አስፋልት ላይ እየሄዱ ስላሉ ይሄ ትልቁ አደጋዎች የሚደርሱት ደግሞ በፈረስ ጋሪዎች መሆኑ ለእኛ አንዱ እንደ ተግዳሮት ያለብን ሁኔታዎች ናቸው ያሉት። በተለያዩ ጊዜያት በተሽከርካሪ በመንቀሳቀስ ለጋሪ ነጂዎቹ የግንዛቤ ማስጨበጫ ትምህርቶች ቢሰጣቸውም ከህገወጥ ድርጊታቸው መቆጠብ እንዳልቻሉ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የህብረተሰብ ግንዛቤ ማሳደጊያ ቲም ኃላፊ ምክትል ኢንስፔክተር ተፈራ አስማማው ተናግረዋል። በዋናነት ያው በመኪና ማይክራፎንም
እነሱንም ሰብስበን ለማናገር ሞክረናል። ለገን እለት በለት ይሄ ክትትል ቁጥጥር የሚያስፈልጋቸው ነገር ነው። አሁን እኛም ቀደም እንዳልኩ በደንብ ላይ የተካተተ ስላልሆነ እርምጃ ለመውሰድም የመጨረሻ እርምጃ ለመውሰድም ትንሽ አስቸጋሪ የሚሆንበት ሁኔታ ነው ያለውና ስለዚህ አስቸጋሪ ከመሆኑ አንጻር ቀደምም ያልኩት ባለድርሻ አካል ይሄንን መፍትሄ ሊሰጥበት ይገባል ያልኩትም ለዚህ ነው። በአካባቢው የሚንቀሳቀሱ ጋሪ ነጂዎች በማህበር ተደራጅተን ለመንቀሳቀስ ጥረት ብናደርግም ትራፊክ ፖሊስ መንገድ ላይ እንዳንንቀሳቀስ እየከለከለን ነው ያሉ ሲሆን ትራፊክ ፖሊስ በበኩሉ በመንገድ ላይ ጋሪ መንዳት ክልክል በመሆኑ ይህንን እንዲያደርጉ ያደረጃቸው አካል የለም ብለዋል። አሁን አብዛኛው አሁን እዚህ ጋር ጋሪዎች የሚቆሙት ያው አታክል ተራ አሁን ከዚህ የጫን ወደዛ ወዳለበት ቦታ ነው የምንወስደው ወደ ፈለጉ ሰዓት ማለት እኛ አሁን እዛ ጋር አሁን ጋሪዎች የሚቆሙት እዚህ አካባቢ ናቸው። እዚሁ ለማቆም ራሱ አሁን እኛ ጋር ይከለክሉናል። አብዛኛው አይቆሙም። አይ ትራፊክ አደጋ ይበዛል ምናምን ይላሉ። ፖሊስ መንገድ ላይ ያው የሚከለክል አብዛኛው ያው ለኛ ጥንቃቄ ጭምር ይመስለኛል። ማለት እዚህ አስፋልት ላይ ምናምን ሲንገባ ብዙ ልጆች የመደናገጥ አይነት ስሜት አለ። ለምሳሌ ፈረስም ወደ ኋላ ሊል ይችላል። የዛኔ የፊት እንጂ ኋላ ፍሬን የለውም። የፊት ግን እንደዚህ ጅለን ግጥም ማረገት ይዛል። እንደዛ ስለሆነ ወደ ኋላ ቢል ፈረስ መኪና ይጎዳል፣ ሰውም ሊጎዳ ይችላል። ስለዚህ በዚህ ምክንያት ይመስለኛል ማህበር ካላቸው ከዚህ በፊት እኛ ጠይቀናል። በክረምቱ ሰዓት በጣም በከፍተኛ ሁኔታ አደጋ እያደረሱ ስንቸገር ሰብስበን ያቆየንበት ሁኔታ ነው የነበረው። በራሱን ማቆሚያ አዘጋጅተን በዛ ማቆሚያ ሰብስበን ማህበር ካላቸው አንጡ ብለን የጠየቅንበት ሁኔታ ነው ያለው። ማንም ማህበር እኔ ነኝ የዚህ ማህበር ኃላፊ ወይንም ተጠሪ ብሎ የመጣ ሰው የለም። ቢያንስ እኛ ከዛ በክረምት ወቅት በጣም በርካታ ጊዜ ዝች ጎዳና ላይ እንዳይወጡ እያደረግን ነበር፣ እያሰርን ነበር። በዛው እንዱ የፈታንበት ሁኔታ ነው ያለው። በትራንስፖርት መቆጣጠሪያ ደንብ ቁጥር 395 ህዝባር 2009 መሰረት ጋሪዎችን በመሃል መንገድ ላይ መንዳትም ሆነ መግፋት እንደማይቻል የተደነገገው ቢኖርም የደንቡን ድንጋጌ በመጣስ በሰው አካልና ህይወት እንዲሁም በንብረት ላይ ጉዳት መድረሱ ቀጥሏል። አሁን የትራንስፖርት መቆጣጠሪያ ደንቡ 208 203 እና 395 2009 የወጣው ደንቦች ላይ ጋሪዎች በአስፋልት ላይ መሽከርከር አይቻልም። ምክንያቱም ክልክል ነው። ከመጀመሪያም ከመሩ ስንነሳ ክልክል ነው። ስለዚህ ክልክል ስለሆነ እነሱ የሚሄዱት በህገ ወጥ መንገድ ነው። ስለዚህ አስፋልት ላይ ሲሄዱ ህገ ወጥ ነው የሚሄዱት። ህገ ወጥ ናቸው። ስለዚህ አደጋውን ካደረሱ በኋላ እኛ ከያዝናቸው ስለምንቀጣቸው ስለሚያውቁ ምን ያደርጋሉ? ቀድሞ አደጋውን ካደረሰ ይጠፋሉ። የፍትሐብሔር ኃላፊነት ያስመጣል። ያደረሱት ውድመት፣ የደረሰበት ንብረት ያንን ኢንሹራንስ ሰውየው ሙሉ ኢንሹራንስ ኖሮት ቢያስተናግደው የዛን የደረሰውን ጉዳት ያባለ ፈረስ ጋርዶ ይከፍላል። ይህንንም ላለመክፈል ነው የሚሸሹት ማለት ነው። ስለዚህ የሚያደርሱት አደጋ ቀላል የሚባል አይደለም። እንጨቱ ስለሆነ መኪኖቹን ሲገጭ በጣም ብዙ ጉዳት የሚባል ነው የሚደርሰው እና በግምት በጣም ሀይ የሆነ ብዙ ወጪ ሊያስወጣ የሚችል ጉዳት ነው እያደረሱ ያለ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። በፈረስ ጋሪዎች የሚደርሱ የትራፊክ አደጋዎችን ለመቆጣጠር ሁሉም ባለድርሻ አካላት ተቀናጅተው መስራት እንዳለባቸው ተገልጿል። አሁን ባለድርሻ አካል ወይንም ደግሞ የትራንስፖርት ቢሮ ቀጥታና ቀጥታ የሚመለከተው የትራንስፖርት ቢሮ ነው። በዚህ ጉዳይ ላይ አትኩሮ ሊሰራ ይገባል። እስከ ዛሬ ድረስ እዚህ ቦታ ላይ እነሱን አብረን በጋራ እንስራ የሚል ባለ ድርሻ አካል መጥቶ አያውቅም። ስርዓት እናስይዛቸው፣ በዚህ አይነት መልኩ ስርዓት እናስይዛቸው የሚል በተደጋጋሚ ጊዜ ጠይቀናል። የሚመጣና መልስ የሚሰጥ የጠፋበት ሁኔታ ነው ያለው። ስለዚህ ይህንን የሚሰሙ የባለድርሻ አካላት የትራንስፖርት ቢሮ መፍትሄ መስጠት መቻል አለበት። ከእኛ ጋር ተቀናጅተን በሚገባ ከነሱ ከእኛ ጋር ከተቀናጁ ስራውን መስራት እንችላለን። ባለው የትራንስፖርት ደንብ መሰረት በዚህ ጠየቁ ከተባለ በዛ እናስጠይቅበት ምክንያት አይኖርም። ስለዚህ በዋናነት የባለድርሻ አካል ከኛ ጋር ተቀናጅቶ መስራት መቻል እንዳለበት ነው ከወዲሁ ማሳሰብ የምፈልግ። የሚመለከታቸው አካላት ይህንን ሁሉም በየስምሪቱ ስላሉ ለምሳሌ የትራንስፖርት ተሽከርካሪና አሽከርካሪ ቁጥጥር ባለሙያዎች ሁሉም መስመር ላይ ተመድበው ያዩታል። ስለሚያዩት ችግሩን ይረዱታል ብዬ አስባለሁ። በተመሳሳይ የትራፊክ ማኔጅመንት ኤጀንሲ ባለሙያዎች በየክፍለ ከተማው ስላላቸው በየክፍለ ከተማው ተመድበው ስላሉ ያዩታል፣ እያዩት ነው እነሱ።
ስለዚህ የሚመለከታቸው አካላት እያዩት ስለሆነ ችግሩ ለችግሩ መፍትሄ ቶሎ ማስቀመጥ አለባቸው የሚል ሀሳብ ነው ያለኝ። ወደ ሽግግር ወደ ተሻለ ነገር አሰልጥነ ስታደርጋቸው ደስተኛ ሆኖ እነሱም ይሄዳሉ፣ ይለቁልናል፣ እኛም አካባቢ ህብረተሰቡም ሰላም ይሆናል፣ እነሱም ወደ ተሻለ ነገር ታስተጋ ቀጣይም አይመጣም። ቀጣይም ሌላ አዲስ እነዚህ ልጆች ሲሄዱ ሌላ ቀጣይ ጋሪ አይደለም የሚመጣው። ጋሪ በቃ እንደማይሰራ ያውቀዋል። ወደዛ ዚሳ ሽግግር እንዲገባ ነው። ምክንያቱም እዚህ ጋር 10 ጋሪዎች ካሉ 2-3 ጋሪ እነሱ ተከትሎ ነው የሚመጣው። ሌላው ጋሪ ከጠፋ ሌላው ጋሪ ከአዲስ አበባ ተከልክሏል። አንደኛ ደግሞ ኢትዮጵያ ውስጥ ትልቁ ችግር ምን አለ መሰለህ? ህግ ይወጣል አይጸናም። መጽናት አለብህ። ህግ ካከበርክ ሌባ አይኖርም። ህግ ካከበርክ ወንጀለኛ አይኖርም። ህግ ካከበርክ ህግ ይወጣ አይኖርም። ለህገ መንግስቱ ወይም ለህጉ ወይም ለዛ ነገር ለኢቲክሱ መንግስት መስራት አለበት። ሁሉም ሰው በእንስሳት በሚሳቡ ጋሪዎች የሚደርስ የመንገድ ላይ የትራፊክ አደጋ ሰለባ እንዳይሆን ራሱን መጠበቅና ጥንቃቄ ማድረግ እንዳለበት መልእክት ተላልፏል። የፈረስ ጋሪ የሚያሽከረክሩ ልጆች ጥንቃቄ ማድረግ ያለባቸው አንደኛ ለራሳቸው ህይወት ጥንቃቄ ማድረግ አለባቸው። ምክንያቱም እነሱም እየተገጩ ስለሆነ፣ ጉዳት እየደረሰባቸው ስለሆነ በተመሳሳይ እነሱም ጥንቃቄ ማድረግ ያስፈልጋል። ዋና አስፋልት ላይ ወጥተው ባያሽከረክሩ፣ ምክንያቱም ዋና አስፋልት ላይ ወጥተው ሲያሽከረክሩ መኪና በፍጥነት ይመጣል። ሲጋጩ ብዙ የፍትሐብሔር ኃላፊነት ያስመጣል። ስለዚህ ነገ መታሰር፣ ነገ ጉዳት ይመጣል ቤተሰብ ላይ እና ቤተሰብ ያላቸው ልጆች ስላሉ ጥንቃቄ ቢያደርጉ፣ ውስጥ ለውስጥ ቢሰሩ፣ ዋና አስፋልት ላይ አትውጡ የሚል ምክር ነው ያለኝ። ህብረተሰቡ ማለት አንዳንዶቹ በጣም በርቀት የሚቆሙ ሰዎች አሉ ጋሪ ሲያው፣ አንዳንዶቹ ደግሞ ያው ዝም ብለው ቸልተኝነት አይነት ስሜት ዝም ብለው ቆመው አትይዘውም እንዲህ ምናምን ምናምን ብለው እንደዚህ የሚቆሙ ሰዎች አሉ። እና እነዚህ አይነት ሰዎች ከእንደዚህ አይነት ነገር ሊቆጠቡ ጥሩ ነው። ለምን ያው የሁላችንም እሱ ተጎዳ ማለት እኔም ተጎዳው ማለት ስለሆነ ሁላችንም ጥንቃቄ ልናደርግ ስለሚገባ፣ ስለዚህ በዚህ አይነት ህብረተሰቡ ሁሉንም ራሱን ጠብቆ ቢንቀሳቀስ ጥሩ ነው ብላለሁ። አብዛኛ ጋሪ አይፈሩም ሰው፣ መኪና ብቻ ነው መፍራት ያለብን። ምን ያደርገናል የሚል ሰውም አለ በአብዛኛው ማለት ነው። እኛም ሰው ጋር ስንደርስ ያው ስለ እንትን ጥንቃቄ ስለማያደርጉ ቀስ ብለን ነው መንዳት የምንችለው ማለት ነው። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ የእንስሳት ትራንስፖርት ለሀገራችን የዋለውና እየዋለ የሚገኘው ውለታ ቀላል የሚባል ባይሆንም በከተማ ክልል ውስጥ በተለይም በተሽከርካሪ መንገዶች ላይ በእንስሳት የሚደረግ እንቅስቃሴ የሕግ ማዕቀፍ የሌለውና የሚፈቀድ ባለመሆኑ በዚህ ሳቢያ የሚደርሰውን የትራፊክ አደጋ ለመከላከል ጋሪ ነጂዎች ራሳቸውን ከሕገ ወጥ እንቅስቃሴ ሊቆጥቡና የሚመለከታቸው ባለድርሻ አካላትም በጋራ ተቀናጅተው በመስራት ችግሩን ሊያስወግዱ ይገባል እያልን ፕሮግራማችንን አበቃን። ሰላም። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። Second, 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 second,